سكن سكن كاس كاس يا واغن دم كنتون دايفاس سكن سكن كاس كاس حسبني بيت ابو طالدين در يا باش كركر بقاط ندو بدون ماتشيو كتوات ندو قادزاش اسكال كوركن اناش كركر تتاك كن تكام كن فرنسا بيزو اهي تاسب في السور كوزو يا واغن دم كنتون دايفاس اناش كركر ميان بس በአዲስ አበባችን ብሎም በሀገራችን የትራፊክ አደጋ ድንገት የሚከሰት የጎዳና ላይ ሰይፍ ሆኖ ቀጥሏል። ብዙ ወገኖቻችን ለህልፈተ ሞት ዳርጓል። የብዙዎችን ቤት ወን አስቀርቷል። ህፃናትን ያለ ወላጅ ወላጆችን ያለ ልጅ እንዲቀሩ አድርጓል። በአካልና በንብረት ላይ ከቀላል እስከ ከባድ አደጋ ደርሷል። አሁን ላይ ይህ አደጋ በአለም ዙሪያ አሳሳቢ ጉዳይ ሆኗል። የዓለም የጤና ድርጅት መረጃ እንደሚያመለክተው በመላ ዓለም በየአመቱ ከ1.3 ሚሊዮን ሰዎች በዚህ አደጋ ህይወታቸውን ያጣሉ። ሰላም ጤና ይስጥልን ውድ የትራፊክ ደንነት ፕሮግራም ተመልካቾቻችን እንዴት ሰነበታችሁ የዛሬው ዝግጅታችን ትኩረቱን ያደረገው በከተማችን ለብዙሃኑ የመንገድ ተጠቃሚ ታሳቢ ተደርገው የተሰሩ መንገዶች ለተፈለገው አላማ መዋላቸው ቀርቶ ለግለሰቦች መገልገያ ሲሆን ማየት እየተለመደ መጥቷል ይህ ደግሞ ዘመኑን ወይም ጊዜውን ያላገናዘበ የመንገድ አጠቃቀም እንዲስፋፋና የትራፊክ አደጋ እንዲበራከት ከማድረግ አኳያ የሚኖር አሉታዊ ተጽዕኖ ቀላል አይደለም ይህንን ሐሳብ አስመልክተን የተለያዩ የመንገድ ተጠቃሚዎችንና ህግና ደንብን የሚያስከብሩ አካላትን አነጋግረን አንድ መሰናዶ ወደ እናንተ እናደርሳለን አብራችሁን ቆዩ ምንም እንኳን ህግና ደንብን የማክበርና የማስከበር ጉዳይ ከየትኛውም የህብረተሰብ ክፍል የሚጠበቅ ተግባር ቢሆንም በዋናነት ህግና ደንብን ለማስከበር በሚደረገው ጥረት በእግረኛ መንገድ ላይ ሆነው የግል ስራቸውን የሚያከናውኑ አካላት ትልቅ ተግዳሮት እንደሆነባቸው የልደታ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ማስተባበሪያ ኃላፊ የሆኑት ምክትል ኢንስፔክተር ደረጀ መንገሻና የልደታ ክፍለ ከተማ የደንብ ማስከበር የቁጥጥር ቡድን መሪ የሆኑት ወይዘሮ አበዛሽ ተስፋዬ ገልጸዋል። በተለያዩ ቦታዎች ላይ ትራፊክ ፍሰትን የሚገቱ ነገሮች አሉ። ከነሱ ውስጥ አንዱ የመንገድ ዳር ጥገና ነው። እንደምንመለከተው እዚህ በተለምዶ በዚህ በሶማሌ ተራም በሌሎችም ቦታዎች ላይ ከገራጮች ለአደጋ በተጋለጠ መንገድ ጥገና ያከናውናሉ። ከዛም አልፎ በህግ መንጠይቅባቸው ሂደቶች አሉ። ነገር ግን አሁን ይሄኛው ለትራፊክ ተጋላጭነቱ አንደኛ በእግረኛ ላይ አደጋ ከፍተኛ አደጋ እንዲደርስ ይጋብዛ ሁለተኛ በንብረት ላይ ሶስተኛ በአላስፈላጊ የሆኑ የመንገድ ዳር ብልሽቶች ከመኪና ላይ የሚፈሱ ዘይቶች መንገዱን የማበላሸት ከፍተኛ ተጽዕኖ ነው ያለው ይሄንን የማስገንዘ ስራዎችን እየሰራን ያለ ነው በዋናነት እኛ እንደ ክፍለ ከተማችን ያስቸገረን አንደኛ እነዚህ ጋራጅ ቤቶች ማለት ነው ከተፈቀደላቸው ቦታ የወጡ መንገድ ላይ የተለያዩ ጥገና ጋራጅ ስራ እየሰሩ ነው ማለት ነው ከዛም ባለፈ ደግሞ ለተለያየ አላማ የተለያየ መስሪያ ቤት ላይ መኪናዎቻቸውን ዘግተው የሚሄዱ አንዳንድ የመኪና አሽከርካሪዎች አሉ ማለት ነው ያነጋገርናቸው አሽከርካሪዎችና አግሮኞችም ከቅርብ ጊዜ ጀምሮ መንገዶች በተለያየ ስራ መስኮች ላይ በተሰማሩ ግለሰቦች በመያዛቸው ሰላማዊ የሆነ እንቅስቃሴ እንዳይኖር እንቅፋት እንደሆኑባቸው ሐሳባቸውን አካፍለውናል በተለይ በተለይ ጋራጅና የሜዳ ላይ ጋራጅና ህንጻ ይሰራ ሰው በጣም ትልቅ ችግር ነው አውጥቶ መንገድ ላይ ነው የሚደፋው ያ መንገድ ላይ ስትላለፊ መንገድ ፍጥነትሽን ይገድብሻል በዛ ላይ መጋጨት አለ የእግረኛ መቅጨትም አለ ስለዚህ እግረኛው ደግሞ ያ ስለሚዘጋበት በዋና በመኪና መንገድ ላይ ነው የሚሄደው ለምን ታደርጋላችሁ ብትያቸው ጥሩ መልስም አይሰጡሽም አይተሽ ነው የምታልፊው ደግሞ ከርቭ ላይ ነው ያሉት ሌላው እንደውም አሁን ይሄ መንገድ እንኳን እዚህ እንትን የሚሉት የሚቆርጡት ራሳቸው
የተቆረጠው መንገድም ማንም ዞር ብሎ የሚያየው ሰውም የለም ማሽከርከር የማይቻልበት ሁኔታ ላይ ተደረሰበት ነው በአሁኑ ጊዜ በመንደር ብቲ አስፋልት መንገዶች እንደገና ደግሞ ሁለተኛ መንገዶች ብለ ነው የምንላቸው ውስጥ ለውስጥ ያሉት መንገዶች ላይ ሁሉ ቅስቀሳ በማይደረግበት ሁኔታ መንገድ ላይ የገራጅ ስራዎች ይሰራሉ ለነሱ ደግሞ አስፈላጊ ቦታ ላይ ማድ መስራት ቢችሉ ትክክለኛ ቦታ ላይ ገባ ብለው እግረኛ በማይነካበት እንደገና ሽከርካሪ ፍሰት ማቋረጥ በማይችልበት ሁኔታ ላይ ቢሰሩ ጥሩ ነው ይሄ በጣም አሉታዊ ክስተት ነው በጣም እንደውም ሊሰመርበት የሚገባ መስተካከል ያለበት ነው ግንባታዎች አሉ ጋራጆች ብቻ አይደለም ግንባታ የሚገነቡ ሰዎችም መንገድ ላይ አሸዋ ይደፋሉ የተለያየ ለማቴሪያል ለግንባታ የሚሆን ቃዎችን አሸዋ ጠጠሪሎች ብረቶች የሚመጡ ነገሮችን እንግረኛው ሁሉ የማይተላለፍበት እንደገና ደግሞ አሽከርካሪዎችን ፍሰት የሚያስተጓጉልበት ሁኔታዎች ይታያሉ አብዛኛው ከተማ ውስጥ ይሄ ደግሞ መስተካከል አለበት የሚገነባው ሰው አስፈላጊ ቦታ ላይ የራሱ ቦታ ላይ ቢያደርግ መልካም ነው እንደገና ደግሞ ለ ጋራጅ መንገድ ላይ የሚሰሩ ሰዎች መንገድን ፍሰት ማስተጓጓል ባሻገርም ለመንገድም ተጽዕኖ ነው ዘይቶች ይፈሳሉ ሌሎች ነገሮች እነዚህ ነገሮች መስተካከል አለበት ከዛ ባሻገር በተለይ ለእግረኛ እንቅስቃሴ በጣም ከባድ አደጋች ነው በዚህ ደረጃ እግረኞችና ተሽከርካሪዎች በአንድ ላይ መንቀሳቀሳቸው የትራፊክ አደጋ እንዲጨምር ከማድረግ አኳያ አሉታዊ ጫና ያሳድራል ብለዋል እግረኛውም ያ መንገድ በእግረኛ መንገድ ስለሚዘጋበት ወደ መኪና መንገድ ነው አማራጭ የለው ይገባል ያሽከርካሪው ነው በቃ የፈረደበት መታሰር ነው አደጋ መድረስ ነው ትልቅ ችግር ነው በመኪናሽም ላይ አደጋ ይደርሳል ያን በማድረግሽም ደሞ መታሰር ነው ያለው እንደ ድሮ ማለም እግረኛም ደሞ ራሱም አይጠነቀቅ ለዚህም ብሎም አይጠነቀቅ አሁን እኮ አንድ መኪና ይዘሽ ስትመጪ እንስሳ ቢመጣ ይበለጠ ህዝቡ ጥጉ ነው የሚይዘው መኪና ይዘሽ ስትመጪ ግን ምንም ሾፌሩ ነው ችግሩን ለዛም ይገለበጣው ስለዚህ እነዛ ሁለት ነገሮች ላይ በጣም ትልቅ ችግሮች አሉ እነሱን እንደው የተሻለ ቢመጣ ሞስ ከበፊቱ አሁን ይሻላል በርግጥም ትክክልም ነው ግን አሁንም ደሞ ይቀራል ከፍተኛ ተጽዕኖ ነው ያለው ምክንያቱም እነሱን ለመሸሽ ወይም ደሞ እነሱ መንገዱን ስለዘጉ ትግረኛ ወደ መኪና መንገድ ይገባል ስለዚህ ለመኪናው ሹፌርም ሆነ ለእግረኛ ከፍተኛ አደጋ ነው የሚያስከስተው ስለዚህ ይሄ ነገር ቢታሰብበት የእግረኛ መንገድ ለቀው ራሳቸውን የቻሉ ቦታዎች ቢኖራቸውና እዛ ላይ ቢጠቀሙ ጥሩ ነው ብዬ አስባለሁ አንደኛ ነገር ያው እግረኞች ማለት ነው በሚንቀሳቀሱበት ሰዓት በየጋራጅም ሆነ የመኪና ደርቦ መቆም የእግረኞች መንገድ ያጣባል አጣቦ ስለሚቆም መኪኖች ደግሞ በስፒድ በሚመጡበት ሰዓት ተደርቦ የሚመጣውን ሰው በአጋጣሚ ሁለት መኪኖች በአንድ በቆሙ ሰዓት ተደርቦ እግረኛ በመጣ ጊዜ ማዳን አይቻልም ብዙ ጊዜ ማለት ነው አዲስ አበባ ላይ የገጠመ ያለው ነገር ሁለተኛ ነገር ደግሞ ማለት ነው ህገወጥ ቦታዎች አሉ ለማለት ለመንገድ ዳር ሁሉ ተብለው ለእግረኛ መንገድ ሁሉ ተሰርተው ለሻይ ቡናም ሆነ ለሊስትሮ ቦታዎች የእግረኛ ቦታ አጣቦ ወደ መንገድ የሚቀርቡበት ማለት ነው አንደኛ ነገር ያ ነው በህገወጥ የሚቀመጡ ነገሮች የሊስትሮ ቦታዎች ላይ አሁን እግረኛ በሚያልፍበት ቦታ ላይ ሊስትሮ ታገኛለሽ ሁለተኛ ነገር ደግሞ እግረኛ እንትን ከሚበት የጋራጅ ልጆች አሉ ጋራጅ እንትን የሚሉበት ሶስተኛ ነገር ደግሞ በቃ በብዛት እንትን የሚለው ነገር በብዛት የሚያስቸግረን ነገር አሁን የእግረኛውን ቦታ ለሌላ አገልግሎት ማዋል ነው ትልቁ ችግሩ ሁለተኛ ነገር ደግሞ መኪና ጠባብ ቦታዎች ላይ ደርቦ ይቆማሉ ተደርቦ የሚደቆሙ መኪናዎች ደግሞ የእግረኛውን ለማዳናት ቺም በስፒድ የሚመጣ መኪና አንድ መኪና አለ ብቻ ብሎ ነው የሚያልፍ እግረኛው የተደረበ መኪና ሁለተኛ ካለ ስለማየው ሚዛን ያቋርጣለው ሲል እግረኛ የሚጎዳበት ብዙ ጊዜ አለ ያ ነው ትልቁ ችግሩ አሳሳቢ የሆነውን የትራፊክ አደጋ መቀነስና መቆጣጠር የሚቻለው መንገዶች ለታለመላቸውና ለተሰሩበት አላማ መዋል ሲቻል እንደሆነ ይነገራል የእግረኛ መንገድን ማይጋፉበትን አሁን ለእግረኛ መንገድ እዚህ ጎማ ሲያነሳ ታያለሽ ክሪክ እንትን ይያለ ታያለሽ ግሪስ ይያጣጣ ታያለሽ የእግረኛ መንገድ ቦታ ተዘግቶ ነው ያም ቦታ ለራሳቸው የሆነ ነገር ተመቻችቶ ቢሰጣቸው እና የተረጋጋ የእግረኛ መንገድ እንዲኖር የሚያመጣል ያስባለሁ የእግረኛ መንገድን አጣበው እንዳይሰሩ የራሳቸው የሆነ ቦታ በተለይ ከተማ ወጣ ያሉ ቦታ ጋራጆች እየሰፉ ወደ ከተማ ወጣ ያሉ ቢሄዱ ጥሩ ነው አሁንም እየተስፋፋ ነው ወደዛ ግን ዋናው ነገር ቦታ ተሰጧቸው ከከተማ ወጣ ያለ ቦታ ቢያገኙ በብዛት ጋራጆች ያ ነው ትልቁ እንትን ምለው ለእግረኞችም
ቦታ እንዳይጣበብባቸው በየማሰብ ያን ነው ግሪኛ መንገድ ይተሰራ አለ በመጣኑ በከፊሉ ምንም መንግስት ሁሉ ነገር ባንዴ ሰርቶ መጨረስ ባይችልም አንድ አንድ ሁኔታዎች ይሰሩ ለምሳሌ እናንቺ አሁን ይቆምንበት መንገድ ላይ ይሄ መንገድ አለ እናንቺ ይቆምነው የግሪኛ መንገድ ላይ ይሄን አሁን ትንሽ አለፍ ብለሽ ስትሄጂ ሌሎች የንግድ መንገዶች ንግድ ሁኔታዎች እንታያለሽ መንገድ ላይ አሁን እኛ እናንቺ ይቆምነው ሶማሌ ተራ ነው ይሄ ሶማሌ ተራ ልክ እኔና እናንቺ ስንቴ 100 ሜትር ሳትሄጂ መንገዱ ተዘግቶ ነው የምታገኘው እና ይሄ እዚህ ነገር ላይ አካባቢ ላይ የሚመለከተው አካል በደም መስራት አለበት የግረኛ የተባለ ላይ ምን ነገር ወይ ነው ሌሎች ስራዎች ሊሰሩበት አይገባም ሌላ ስራ የሚሰራበት ደግሞ መንገድ ሊሆን አይገባም ለነሱም ስፍራ መዘጋጀት አለበት ለግረኛም ስፍራ መዘጋጀት አለበት በለጠ ደሞ ችግር ላይ ያለው ይሄ ሜዳ ጋራጅ የምትዩና እነዚህ ኮንስትራክሽን የሚሰሩ ሰዎች የግረኛ መንገድ ላይ ቀድም እንዳልኩት ይዘጉታል ከዛ እነሱን ያለ ማለፍ ሲፈልጉ መኪና ላይ ነው የሚገቡት በተለይ ሜዳ ጋራጅ ብቻቸው አብሯቸው የኖረ ነገር ነው ያን ማጥፋት ይከብዳቸዋል ስለዚህ ይሄ መሆን ያለበት ከበላይ አካል ጋር ሆኖ ለደንቦችን ብቻ መተው ምን ጥሩ አይመስልኝም ስለዚህ አንዴ ነግረሻቸው ደንቦቹን ቼክ ካላረክሻቸው ያው አብሮን በመኖር አይነት ስለሚኖርም እንደዛ አይነት ችግሮች ይኖራሉ እነዚህ ቢቀለሉ ለመኪና ለአሽከርካሪ ለእግረኛ ለሌላም ሰው ለሚያየው በጣም ደስ ይላል ህግ በማስከበር ሂደት ወደ ቅጣት እርምጃ ከመሄዳቸው በፊት ግንዛቤ የመፍጠር ስራዎች እየተሰሩ እንደሆነ ካላፊዎች ለመረዳት ይችላል ቀደም ሲል የማስተማር ስራ ነው የሰራነው የማስተካከል ስራዎችን ሰርተናል ከዛ አወደ ህጋዊ የሆነ እርምጃ የማስተካከያ እርምጃ እየወሰድን ነው ይሄን በማድረጋችን የመጡ ለውጦች አሉ ነገር ግን ሙሉ በሙሉ ተቀርፏል የሚባል ደረጃ ላይ አልደረሰ አሁንም ስራዎችን ይፈልጋሉ ነገር ግን ህግ አስከባሪ ብቻ ከመጠበቅ ሁሉም ህጉን ተከትሎ ጥገና ላይ ያለም ሰው ግቢ በመከራየት በማዘጋጀት ብጠግን ይሄን ለማሰራት ይዞ የሚመጡ አሽከርካሪዎች ባለ ንብረቶች ህጋዊ የሆነ ቦታ ላይ ወስደው ቢያስጠግኑ በሰው ህይወትና በሰው አካል ላይ የሚደርሰውን ከፍተኛ ጉዳት መቀነስ ይቻላል በንብረት ላይም እንደገና በመንገድ ብልሽት ላይም የሚመጡና የትራፊክ መጨናነቆችንም የማስተካከል ጉልህ ሚና ይጫወታል የሚል እምነት አለን ነገር ግን እርምጃችንና የማስተካከያ ግንዛቤ ማስጨበጣችን አጠናክረን ቀጥለናል ከደንብ ጋር ከትራፊክ ማናጅመንት ጋር ከመንገድ ትራንስፖርት ጋር ተቀናጅተን እየሰራን ያለን እንደውም ጋራጅ ቤቶቹን በተደጋጋሚ ማለት ነው ያው በዋነኝነት የደንብ ማስከበር ከቅጣትም ያለፈ ትምህርት ነው ላንዴም ለሁለት ጊዜ እስከ ሶስት ጊዜም በተለያዩ ነገሮች ግንዛቤ ይሰጣል ማለት ነው ከቅጣል በፊት ለማህበረሰቡ ከፍቃድ ካላቸው ውጪ መንገድን ዘግተው ወይም ደግሞ የመንግስት መሬት ያላግባቡ ከተጠቀሙ ያንንም በግንዛቤና በቅጣት ነው እናስተምረው ማለት ነው አንደኛ ፍቃድም ስላላቸው ህጋዊም ስለሆኑ እነዚህ አካላት የመቅጣት አዳግተንም ማለት ነው ለኛ ቀለል ያለ አሰራር ነው ግንዛቤ ከመፍጠር ባለፈ ቁጥጥር በማድረግ ለምጃ የመውሰድ ስራዎችም እየተሰሩ እንደሚገኙ ወይዘሮ አበዛሽ ይናገራሉ የኛ ኦፊሰሮች በየቀጠናቸው ወይም ደግሞ በየአስሩም ወረዳ ላይ የደንብ ኦፊሰር አለ ማለት ነው ያ በየስምሪቱ ላይ እነዚህን የትራፊክ ፍሰት ወይም ደግሞ የትራፊክ መንገድን የሚጠቀሙበትን አንዱ ስራቸው ስለሆነ ያንን ቁጥጥር ያደርጋሉ የሚያስቀጣም በደንባችን የሚያስቀጣ ከሆነ ይቀጣሉ ከዛም ባሻገር ግን ለሚመለከተው አካል ማለት ነው ለምሳሌ የትራፊክ ማኔጅመንት ዋንኛው ከባለድርሻ አካላት አንዱ ስለሆነ ከነሱ ጋር የመጻጻፍ ታርጋ የመስጠት ማለት ነው ከዛ ባለፈ ደግሞ ያ ታርጋ ከተጻፈ በኋላ ትራፊክ ቢሮ ወይም ደግሞ ትራፊክ ማኔጅመንት ምን ስራ ሰርቷል የሚል ክትትል የማድረግ ማለት ነው ምን እርምጃ ወሰደ እነዛስ ምን አገኙ ወይም ደግሞ ምን ተማሩ የሚለውን በዛ አግባብ ነው ማለት ነው የኛ የመስኮ ኦፊሰሮች ክትትል የሚያደርጉት ወይዘሮ አበዛሽ እንደገለጹት የደንብ ቁጥር 54 2005 መሰረት በቅጣት ያልተማረና ያልታረመ ግለሰብን በማህበራዊ ፍርድ ቤት ድረስ ተጠያቂ የሚያደርግ አሰራር እንዳለውና እየተሰራበት እንደሚገኝ ተናግረዋል ደንቡ የሚለው እንደኛ ማንኛውም የመኪና እጥበት ወይም ደግሞ መንገድ ላይ መኪናን ጥገና የማድረግ የመዝጋት ህጉ የሚለው የሚያስቀጣው 1000 ብር ነው እንዲሁም ደግሞ የመኪና ጥበት አስፋልት ዳር ወይም ደግሞ ከተፈቀደለት ውጪ መንገድ ላይ የሚያጥቡ 200 ብር ነው ማለት ነው ቅጣቱ ያ ነው በደንብ 54 የሚያስቀጣው ቅጣት ማለት ነው ከዛም ባሻገር ደግሞ ያለፈው ነገር እንደኛ ቅጣት እንቀጣለን አንዴ ይታረማሉ እስከ 3 ድረስ ከዛ በኋላ ቅጣት እንቀጣና ወደ ማህበራዊ ፍርድ ቤት ነው ክስ ምን መሰረተው ማለት ነው በዛ አግባብ ነው የምንሄደው
የተከበራችሁ ተመልካቾቻችን የትራፊክ አደጋ ምን ያህል አስከፊ እንደሆነ በየለቱ የምንሰማቸው የትራፊክ አደጋ መረጃዎችና ሲከሰቱ የምንመለከታቸው ነታዎች ምስክሮች ናቸው። ስለዚህ ችግር መፍትሄ ወልዳልና ይህንን የመንገድ ላይ ሰይፍ ለመከላከል ለመፍትሄው በጋራ እንስራያል። በቀጣዮች መልእክት እንሰናበታለን። ጤና ይስጥልን። እግረኞች ላይ ችግር አለ። እግረኞች ላይ ሁሉ ነገር ዋየሽ በሾፌር ላይ ስለተባለ እግረኛ ላይ አይጠነቀቅም። ዜብራ ላይ ይገባና ስልክ ሚያወራል። ዜብራ ላይ ይገባና አንቺ ከዛ እየመጣሽ ይያለሽ ወደ ኋላ አይቶ ወይም ሌላ ሰው ጠርቶ መሃል ላይ መንገድ ላይ ቆሞ ሚሳሳሙዋል። ዜብራ መንገድ ላይ ማለት ነው። ስለዚህ እግረኛውንም ለአንድ ሰው ለአሽከርካሪ ብቻ አይደለም ኃላፊነት መስጠት ወይም ደግሞ ለትራፊክ ብቻ አይደለም ኃላፊነት መስጠት እግረኛውንም ራሱ የሚገባው ነገር ማድረግ ይኖርበታል። እኔ እንደውም ብዙ ጊዜ እንደውም እንትን ማየው እግረኛ ላይ ነው ቸለተኝነት። ክላክስ ብታረግም ለምን ክላክስ አረከ የሚልም አለ። ምን ያስጮሃል የሚልም አለ። ቀስ ብለህ አታልፍም የሚልም አለ። ስለዚህ እግረኛውንም እንደዛ አይነት አሁን ድሮ ላይ መቀጣት ተጀምሮ ነበር። በዛ ሰዓት ላይ መኪና ሲመጣ ቀጥ ብሎ ይቆም ነበር። አሁን ላይ ያስለቀረ እግረኛ ምንም መብራት ላይ አትሊስት እንኳን መብራት ላይ እዚህ ጋር ዜብራ ላይ ያለ ከዛ በመንገድ ላይ አልፎ የሚሄድም አለ። ስለዚህ እንደዚህ ችግሮች አሉ። እግረኛውንም መስተካከል አለ። የአንድ ሰው ብቻ ግዴታ አለበት የለበትም። አሽከርካሪ ብቻ ቢጠነቀቅም ችግሮች ሊመጡ ይችላሉ። እግረኛውንም ያ ወገንም መጠንቀቅ ይኖርበታል። እነዚህ የትራፊክ አደጋዎች ከጊዜ ወደ ጊዜ እየጨመረ ነው የሚሄደው ይታወቃል። አብሶ በዓላት ላይ ማለት ነው። የተለያዩ ቤተ እምነቶች ላይ በዓላት ሲሆን የመንገድ የመጨናነቅ የመዝጋት ወይም ደግሞ ማህበረሰቡን የመጉዳት ስለሆነ ማህበረሰባችንን ይሄንን አውቆ በበዓላት ሲሆን ያንን የመንገድ ፍሰቱ ነጻ እንዲያረጉልን ማለት ነው። አንደኛ እንደሚያስቀጣ ይሄ መንገድ ላይ አቁሞ የሚሄደው መኪና በደንባችን መሰረት እንደሚያስቀጣ እነሱም ግንዛቤ ወስደው ለነዚህም አካላት ግንዛቤ እንዲሰጡልን የሚል መልእክት ነው ያለኝ ማለት ነው። አሽከርካሪው ያው ዜብራን አስቀድሞ ለእግረኛ ዜብራ መስጠት አለበት ብያምናለሁ። ቅድሚያ ለእግረኛ መስጠት አለበት። መብራትን በስርዓት መጠቀም የእግረኛ መብራት አለ፣ የተሽከርካሪ መብራት አለ። ትልቁ ችግር ያ ነው። የእግረኛ መብራት ከበራ ጠብቆ ማሳለፍ አለብን እግረኛውን። የተሽከርካሪ መብራት ከበራ መብራትን ጠብቆ ቅድሚያ ደግሞ ይሄ ዜብራን ጥንቃቄ ደግሞ ቅድሚያ ለመስጠት ያለብን ለእግረኛ ነው። ከዜብራ በኋላ እግረኛውም ደግሞ መብራት አይቶ ቢሻገር መብራት አይቶ አለ ማስጠንቀቂያ መብራት፣ ቀይ መብራት፣ አረንጓዴ መብራት እና ቢጫ መብራት አለ። ልክ ቀይ መብራት እንደበራ የራሳቸውን የእግረኛ መንገድ ቢጀምሩ አሽከርካሪውም አረንጓዴ መብራት እንደበራ መንቀሳቀስ ቢጀምር ብዬ አምናለሁ። ከትራፊክ ፖሊስና ከባለድርሻ አካላት ብቻ ሳይሆን ሁሉም የባለቤትነት ስሜት ሊሰማ ይገባል። ምክንያቱም የትራፊክ አደጋ ዘር፣ ጾታ፣ የትምህርት ደረጃ ማንኛውን ሁኔታ ማይመርጥ ነው እና ለዚህ ሁሉም ሰው ይሄ ግንዛቤ ገብቶት በጋራ መስራት አለበት። ችግር ከመፍጠር ችግሮች እንዲቀረፉ መተባበር አለበት። ለዚህም በገራጅ ዙሪያ ብቻ ሳይሆን በትምህርት ቤቶች፣ በሃይማኖት ተቋማት፣ በትላልቅ ሕዝብ መሰብሰቢያ ቦታዎች ላይ የማስተማር ሂደቶችን ቀጥለናል። ነገር ግን በዋናነት እነዚህ መንገድ ላይ ለትራፊክ እንቅፋት ገቺ የሆኑ የአደጋ መንስኤ የሆኑትን ነገሮች ሰዎቹ ባላቸው አቅም የእኛ ተባባሪ እንዲሆኑ በራሳቸው ተነሳሽነት እነዚህ ነገሮች ቀርፎ ወደ ህጋዊ መስመር እንዲገቡ ነው ማሳሰብ የምፈልገው። ተሽከርካሪ ፍሰቱ ከባድ በሚሆኑበት አካባቢ ላይ እግረኛ የትራፊክ እንቅስቃሴ ወይም የተሽከርካሪውን እንቅስቃሴ ዜብራ መጠቀም አለበት። ይህን ደግሞ ህግ አስከባሪዎች ይናገራሉ። ነገር ግን መንገደኛ ተግባራዊ አያደርግም። አብዛኛውን ጊዜ አሽከርካሪ በሚያሽከረክርበት ሰዓትና መብራት ሲለቀው ተንቀሳቃሽ ወይም ደግሞ እግረኛ ጥሶ የመግባት አዝማሚያዎች አሉ። ሌላው ነገር ደግሞ አሽከርካሪዎችም ለአልፎ አልፎ አንዳንድ አሽከርካሪዎች ሁሉም ሊባል በማይችልበት መጠን አሽከርካሪዎች ቅድሚያ ያለመስጠት ሁኔታዎች ይታያሉ። ይህንን ደግሞ ለማስተካከል ማህበረሰቡ ላይ ትምህርት መስጠት አለበት። እኛ ማህበረሰብ ትንሽ የግንዛቤ ችግር አለበት። በሚገባ ግንዛቤ የማስጨበጥ ሁኔታ ቢኖር አደጋ የማይከስበት የመቀነስ አይከስትም ማለት እንኳን ባይቻልም መቀነስ የሚቻልበት አዝማሚያ እንደሚፈጠር አምናለሁ። ምክንያቱም የግንዛቤ ችግር በጣም ከፍተኛ ሁኔታ በከተማ ውስጥ ይታያል። ማህበረሰባችን በዚህ ሁኔታ በደንብ የተረዳ አይመስለኝም። መንግስትም ደግሞ ሰፊ ስራ መስራት ይጠበቅበታል። በዚያ መንገድ ትንሽ የመቀነስ ሁኔታ ሊከሰት ሊሆን መቀነስ ይቻላል ብዬ አምናለሁ።
Second.